ፊልሙ ሲጀምር ጥቅጥቅ ያለ ጫካን እያስመለከተን ይጀምራል። ትንሿ አና የተባለችዋም ልጅ ጌብ ከሚባል ሽማግሌ ጋር አብራ ትኖር ነበረ። ጌብንም ትጠራ የነበረው አባቴ እያለችውም ነበረ። እናም እሱም ለእሷ የሚያስፈልጋትን ነገር በሙሉ ልክ እንደ አባት ሆኖ የሚያደርግላት ነበረ። ቢሆንም ጌብ ግን ለአና ነፃነቷን የሚሰጣት አይነት ሰው አልነበረም። ከቤት እንድትወጣና ውጭ ያለውንም ነገር እንድታይም ፈቅዶላትም አያውቅም ነበር። በዚህ ምክንያትም አና ውጪውን በመስኮቱ በኩል ሆና ከመመልከት የዘለለ ውጭ ያለውን አየር እንኳን የማሽተት ምንም አይነት ፈቃድ አልነበራትም። በየቀኑ በሚባል መልኩም ጌብ ለአና አንዳንድ አስፈሪ ነገሮች በውጪ እንዳሉ ይነግራት ነበረ። እነዛም አስፈሪ ነገሮችም ትላልቅ ጥርስ ያላቸውና ጥፍራቸውም ትላልቅ የሆኑ ፍጡራን መሆናቸውንም ይነግራታል። በአና ጭንቅላት ውስጥም ይሄ መቀረጹን ተከትሎ ወደ ውጪ የመውጣት ፍላጎቷ በፍርሃቷ ይያዛል። ቢሆንም ውጪ ያለውን ዓለም የማወቅ ጉጉቷ ግን በየቀኑ እየጨመረ ነበር የሚመጣው። ጌብም እሷ ወደ ውጪ እንዳትወጣና የእሷንም ደህንነት ለመጠበቅ ሲል የበሩን እጀታ ከኤሌክትሪክ ጋር እያይዙት ነበረ። ለእሷም አባቷ እንደሆነ ነበር የሚነግራት። እናም የተለያዩ የአትክልት ምግቦችን የሚሰጣት ነበረ። ቢሆንም ስጋና የመሳሰሉት ምግቦችን ግን እንድትበላ አይፈቅድላትም ነበረ። አንድ ቀን አና ጌብ አንድ ሰውን ሲያወራ ትሰማዋለች። ይህም የውጭውን ዓለም የማወቅ ፍላጎቷን የበለጠ እንዲሆን የሚያደርግባትም ነበረ። ሄዳም የበሩን እጀታም ትነቀዋለች። እናም ኃይለኛ የኤሌክትሪክ ኃይልም ገፍትሮም ወደዛ ቦታ ይጥላታል። ራሷን እንድትስትም አድርጓት ስለነበረ በነቃችበት ሰዓት ላይ ጌብ ከጎኗ ነበረ። የኤሌክትሪክ ወጥመዱም ከውጭ የሚመጡት እነዛ ፍጡራን ከመጡ ለእነሱ መከላከያ እንደሆነም ይነግራታል። እሷንም እዚህ የሚያቆያት ምክንያት ዓለም ላይ የቀረችው ብቸኛ ህፃን ልጅ እሷ ብቻ ስለሆነች እንደሆነ ይነግራታል። እናም የእሱ ኃላፊነትም እሷን መጠበቅ ብቻም እንደሆነም ይናገራል። አናም ልክ በዛን ሰዓት ላይ ሲያዋራው ስለነበረው ሰው ጠይቀዋለች። ከዚያም ጌብ ወዲያውኑ ወሬዋን ያስቀይራታል። በዓለም ላይም የቀሩት ብቸኛ ሰዎችም ሁለቱ ብቻ መሆናቸውንም አጥብቆ ይነግራታል። በአና የልደት ቀን ላይ ጌብ ኬክንና አንድ ትንሽዬ አይጥን እንደ ስጦታ ይሰጣታል። ያ ትንሹ አይጥም የአና ምርጡ ጓደኛ ይሆናል። ቢሆንም አንድ ቀን ግን የአይጥ በስተመጨረሻ ይሞታል። ጌብም ልክ በዛን ሰዓት ላይ ስለ ሞት ምንነት ለአና ማስረዳት ይጀምራል። አይጡም አሁን ጥሩ ቦታ ላይም እንደሚገኝም ይነግራታል። አና እያደገች በመጣችበት ሰዓት ላይ ጌብ ስለሚነግራት ፍጡር አንዳንድ ህልሞችን ታልም ነበረ። እድገቷን በጨመረ ሰዓት ላይ ጌብም ባልጋዋ ላይ የወር አበባ ምልክትን ይመለከታል። በዛም ተጨንቆ ስለነበረ እድገቷ እንዳይፋጠን የሚያደርገውና የዘገየ የሚያደርገውን መድኃኒት እሷን መውጋት ይጀምራል። ቢሆንም ይሄ ግን የእሷን ጤና እየጎዳም ይመጣ ነበረ። ይህን መድኃኒት ግን ለአመታት ያክል እሷን መውጋቱን አላቆመም ነበረ። አናም በሱ ምክንያት የሚሰማት ህመምና ድካምም እየጸናባት ይመጣል። ያንም መቋቋምም ስላልቻለችም ጌብ ልክ እንደ አይጧ እሷንም ወደ ጥሩ ቦታ እንዲወስዳትና እንዲገላት ትለምነዋለች። ይህንን የሰማው ጌብም የጥፋተኝነት ስሜት ይሰማዋል። የህፃን ልጇንም ነፃነትም እስካሁን ድረስ ሲበድል እንደነበረም ይሰማዋል። ስለዚህም ሽጉጡን ያወጣና ራሱን ያጠፋል። በቀጣዩ ትዕይንት ላይ አና ስትነቃ ራሷን በሆስፒታል ውስጥ ታገኘዋለች። እናም የማታውቃቸውንም ፊቶችንም መመልከቷን ተከትሎም ትደነግጣለች። ከዛም አምልጣም ራሷን በፎቁ ጫፍ ላይም ታገኘዋለች። በህይወቷ ለመጀመሪያ ጊዜም የፀሐይ ሙቀትም ይሰማታል። ቢሆንም ሌሎቹ ዶክተሮች ወደ እሱ የመጡና ግን መልሰው ወደ ነበረችበትም ክፍልም ያስገቧታል። ደግማ እንዳትንቀሳቀስም ሲሉም እጇን ካልጋው ጋርም ያስሯታል። ፖሊሷ ኤለንም እንድትረጋጋና ስለ እሱ አንዳንድ ምርመራዎችንም እያደረጉ መሆናቸውንም ትነግራታለች። እዚያ የነበሩትም ዶክተሮች ለፖሊሷ አና ከዚህ በፊት ሉፕራይድ የተባለው መድኃኒት በብዛት መልኩ ሲሰጣት እንደነበር እንደነበረም ይነግሯታል። ይህም እድገቷን የሚወስንና በጣም በትንሽ ፍጥነት እንዲሄድ የሚያደርገውም እንደሆነም ይነግሯታል። ይህንም በመስማትም ፖሊሷ ኤለን አናን ከታሰረችበት ትፈታታለች። በስተመጨረሻም አና ብቸኛ መሆኗን በመገንዘብ ወደ አሳዳጊዎች ቤት ከመውሰድ ይልቅ ወደ ራሷ ቤት ለመውሰድና እሷን እዛ ለማቆየት ትወስናለች። እዛም የእሷ ልጅ የሆነውን ሬይን እንተዋወቀዋለን። ፖሊሷም ይህን ልታደርግ ያሰበችው የአና ማንነት በዲኤንኤ ውጤት እስኪረጋገጥና ጌብም ትክክለኛ አባቷ እንደሆነም እስኪረጋገጥ እንደሆነም ትናገራለች። ልክ በዚህ ጊዜ ላይ ጌብ አለመሞቱን እንገነዘባለን። ይልቁኑ አና በምትገኝበት በዛው ሆስፒታል ውስጥ በሌላኛው ክፍል ውስጥ እየታከመ ነበረ። አና በቀጣይ ይህ ህይወቷ እየተመቻት ያለ ይመስላል። ከሬ ጋርም ጥሩ ጓደኝነትንም የፈጠሩም ይመስላሉ። አናም ብዙ ጊዜ ግራ ይገባት ስለነበረ ሰዎች እንዴት እንደሚወለዱ ሬ አንዳንድ ትምህርቶችን ያስተምራታል። እድገቷም እየጨመረም ሲመጣም አና ትልቅ የመስማት ተስጦ እንዳላት ገነዘባለች። እናም በሰሜናዊው ብርሃን አካባቢም እነዛ ከድሮ ጀምሮ የምትፈራቸው ዋይልዲንግ የተባሉ ፍጡራንን ትመለከት ነበረ። አና ከዛ በተጨማሪም ትምህርቷን ትከታተል የነበረው ከሬ ጋር ነበረ። ለመጀመሪያ ጊዜም በእሷ እድሜ ያሉ የእሷን እኩዮች ሴቶችንም ታገኛለች። ስለ ሰሜናዊ ብርሃንና ስለ ዋይልድ ሊንጎችም አንዳንድ ጥናቶችን ለማድረግ ትፈልግ ስለነበረ ወደ ላይብራሪ አብዘውትራ ትሄድ ነበረ። በኤለን እርዳታም የተለያዩ የተፈጥሮ ነገሮችን እንድትመለከትና በነፃነትም እየተዟዟረች የፈለገችውን ነገር እንድታደርግ ነፃነትን አግኝታለች። አንድ ቀን ከትምህርት ቤት እየተመለሰች በነበረችበት ሰዓት ላይ አንድ ድኩላን ትመለከታለች። እናም እሷን ማባረርም ትቀጥላለች። እንደ ድል ሆኖም አና ለትንሽ ከተጠመደው ወጥመድ ልትተርፍ ችላለች።
አንድ የተኩላ ቆዳንም ለብሶ የነበረ አንድ አዳኝ ፊት ለፊቷ ይመጣና ከምትሄድበትም ያስቆማታል። በቀጣዩ ቀን ደግሞ ስለ አዳኞች ጥያቄ አድሮባት ስለነበረ ያንን ጥያቄ ለመመለስ ስትል ወደ ላይብራሪ ደግሞ ታመራለች። መጽሐፉንም መግለጧን በቀጠለችበት ሰዓት ላይ በጥፍሯ ላይ ጥቁር ምልክቶችን ትመለከታለች። በዛ ቀን ማታ ላይ አና ገላዋን እየታጠበች በነበረችበት ሰዓት ላይ ኤለን ስለ ዲኤንኤ ውጤት ትነግራታለች። ጌብም ትክክለኛ አባቷም እንዳልሆነም በማስረጃውም እንደተረጋገጠም ትነግራታለች። ይህም አናን ትልቅ ሀሳብ ውስጥ የሚከታት ነበረ። የቤተሰቦቿ ማንነትም ትልቅ ጥያቄ በእሷ ላይ ይፈጥርባታል። አንድ ቀን በቤታቸው ጣራ ላይ ሆነው አናና ሬይ ሰማዩን ይመለከታሉ። ሬይም የተሰጣት አሳይመንት መኖሩን ተከትሎ በእሱ ሊረዳት እንደሆነ ቢነግራትም ነገር ግን የእሷ ትኩረት የነበረው ስለ ሰሜናዊ ብርሃን ላይ ነበረ። እዛው በነበሩበትም ሰዓት ላይ አና ብልጭ ድርግ የሚል የነበረ ብርሃንን ትመለከታለች። ይህ ብርሃንም ይመጣ የነበረው ከጄም ቤት ሲሆን አንድ ድግስንም በቤቷ ውስጥ እያካሄደችም ትገኛለች። የእነሱ ጓደኛ መሆኗንም ተከትሎ ወደዛ ለመሄድ ይወስናሉ። አናም ብዙ ሰዎች ወደ ተሰበሰቡበት ቦታ የመጣቸው ልክ በዚህ ቀን ነበረ። ቢሆንም አና ትንሽ መጠጥን ከጠጣች በኋላ ግን ግራ መጋባት ውስጥ ትገባለች። ልክ በዛን ሰዓት ላይም ሬይ ይስማታል። ይህንንም እነሱ ክላስ ውስጥ ይማር የነበረው ላውረንስ ይመለከታል። ቢሆንም ድንገት ግን የአና አፍ መድማቱን ተከትሎ ሁኔታቸው ይቋረጣል። አናም ወደ መታጠቢያ ቤት ሄዳ የሆነውን ስትመለከት አንዳንድ ጥርሶቿ አወልቀው ነበረ። በዛም በመደገጥ አና በመስኮት አምልጣ ከዛ ትወጣለች። እናም በመጀመሪያ ሄደችውም ወደ ጫካ ነበረ። በድንገትም ያ የሚያስፈራው ዋይልድ ሊንግ ይመጣባታል። እሷም ራሷን ለመከላከል ስትልም አና አንገቱን ትነክሰዋለች። ልክ በዛን ሰዓት ላይ ግን የነከሰችው ያንን ፍጡር ሳይሆን ከዚህ በፊት የተመለከተውን ላውረንስን እንደሆነ ትገነዘባለች። እሱን ለመርዳት ብትሞክርም ነገር ግን ብዙ ደም ፈሶት ስለነበረ ይሞታል። በዛ በመደንገጥም አና እየሮጠች ከዛም ልጣ ትሄዳለች። ስለ ራሷ ማንነትም ለማረጋገጥ ስትልም ከዚህ በፊት በህፃንነቷ ትኖርበት ወደ ነበረው ወደ ጌብ ቤት ታመራለች። ከዚያም ወደ ላይኛው ወደሚገኘው ወደ ራሷ ክፍል በመግባት ገላዋን ትታጠባለች። ከዚያም ወደ ከተማም ተመልሳም ትመጣለች። ልክ ወደ ቤት እንደተመለሰችም ኤለን ለእሷ አንዳንድ ጥያቄዎችን ታቀርብላታለች። የት እንደነበረችም ጠይቃታለች። ቢሆንም አና ግን ምንም አይነት መልስን ሳሰጣት ዝም ትላታለች። ልክ በዛን ሰዓት ላይም ፖሊሱ ሮጀር ይመጣና ላውረንስ እንደጠፋ ይናገራል። አናም ስለዚህ ሁኔታ የምታውቀው ነገር ካለ በሚል ሊጠይቃት ነበር የመጣው። ቢሆንም ኤለን ግን ትከለክለውና ወደ መጣበት እንዲመለስ አድርገዋለች። ነገር ግን እሱ ከሄደ በኋላ ኤለን ከአና መረጃዎችን ለመፈለግ ስትል አንዳንድ ጥያቄዎችን ጠይቃታለች። ቢሆንም ልጅቷ ግን አሁንም ምንም አይነት ነገርን ለመናገር ፈቃደኛ አልነበረችም። በጭንቅላቷ ውስጥም የተለያዩ ሀሳቦችም ይመጡባታል። ቀናት እንደዚህ ሲያልፉም የአና አለመናገርና ዝምታዋ ኤለንን መረበሽ ይጀምራል። ጥፍሯንም ጥፍር ቀለም ስትቀባ ትመለከታትና በዛም ትናደዳለች። በዛን ቀን ማታ ላይ ሬይ ከአና ጎን በመቀመጥ የተጨነቀችበት ነገር ካለ በሚል እንድትረጋጋ ለማድረግ ይሞክራል። ኤለንም እንድትሄድና እሱ እንደሚያረጋጋትም ይነግራታል። ምንም እንኳን በከባዱ እየሞከረ ያለ ቢሆንም አና ግን አሁንም ዝም ትላለች። ሬይም ልክ በዛን ሰዓት ላይ አፏን ይመለከታል። እናም ጥርሶቿንም እያጣች መሆኑንም ይገነዘባል። በድንጋጤም ለኤለን ይህንን ነገር ለማሳወቅ ሲል ወደ ውጭ ይወጣል። ይህም ለአና በተከፈተው መስኮት በኩል እንድታመልጥ እድልን የሚፈጥርላት ነበረ። በቻለችው ፍጥነትም ወደ ጫካው መሮጧን ትቀጥላለች። ደህንነት የሚሰማት የነበረውም አንድ ብቸኛ ቦታ ያ ነበረ። እሷን በሚያስገርማት መልኩ ያ የተኩላ ቆዳን የሚለብሰውን አዳኝ ትመለከተዋለች። እሱም እንደራባት በተገነዘበ ሰዓት ላይ ምግብ ይሰጣታል። ከዚያም ጥፍሯንና ጥርሶቿንም ይመለከታል። ዋይልድሊንግ እንደሆነችም ጠርጥሮ ነበረ። ከ16 ዓመት በፊትም እነዛ ፍጡራን እንደጠፉ ነው የሚታሰበው። ያ አዳኝም ካረጋገጠ በኋላ የእናቷ አካል አሁንም በዛው ዋሻ ውስጥ እንደሚገኝ ይነግራታል። አናም ስለ እናቷ ማንነት የማወቅ ጉጉት ስለነበራት ያንን አዳኝ ተከትላ ወደዛ ዋሻ ውስጥ አብረው ይገባሉ። ውስጥ እንደገባች አንድ አጽምን ታገኛለች። ጭንቅላቱ ላይም በጥይት የተመታም ይመስላል። አጽሙንም በመያዝ እናቷ ላይ የተፈጠረውን ነገር ትመለከታለች። መጀመሪያ የተመለከተችውም ሰው ጌብ እናቷ ላይ ሲተኩስባት ነበረ። ስለዚህም እናቷን የገደለው ጌብ መሆኑን አረጋግጣለች። ቢሆንም እሷን ግን መጉዳት ስላልቻለ ወደ ራሱ ቤት ለመውሰድና ለማሳደግ ወስኗል። ይህንም ባወቀች ሰዓት ላይ አና ወደ ሆስፒታል ፈጥና ታመራለች። ጌብንም ለማግኘት ነበር ሄደችው። ቢሆንም እንደ እድል ሆኖ ግን ምንም ነገር ማድረግ አትችልም። ምክንያቱም ጌብ ነክቶ ነበር። እናም ዞሮ እሷን ይመለከታታል። ይህ በእንዲህ እንዳለ ኤለን ስለ ላውረንስ ሞት አንዳንድ ነገሮችን ትመረምራለች። እናም በአና ቤት ውስጥም ከዚህ በፊት ተስሎ የነበረውንም ነገርን በመመልከት ከሁለቱ ጋር እንደሚያያዝ ትገነዘባለች። አናም በስተመጨረሻ ወደ ቤት ትመለሳለች። ደህንነትን ፈልጋም ነበር የመጣችው። ቢሆንም እንዳለመታደል ሆኖ ግን ኤለን የአናን ጥፍሮችን ቀድማ ትመለከታለች። ስለዚህም ወዲያውኑ እጇን በካቴና ታስረዋለች። ከዚያም ኤለን ለአና የለበሰችው ልብስ ላውረንስ በሞተበት ቦታ ላይ እንደተገኘ ትነግራታለች። ስለዚህም የከተማው ሰው በሙሉ እሷ ገዳይ እንደሆነች እየጠረጠረውም ለዛ እንደሆነም ትነግራታለች። በቀጣይ አና ወደ እስር ቤት እንድትገባ ይደረጋል። ቢሆንም ንጹህ መሆኗን ግን ደጋግማ ትነግራቸዋለች። በቀጣይ በእስር ቤቱ መስታወት ላይ የራሷን ጥርስ ደግማ ስትመለከት ጥርሶቿ ሹልሹል እየሆኑ ደግሞ እያደጉ መሆናቸውን ትገነዘባለች። ይህም ካገኘችው አጽም ጋር ተመሳሳይ የጥርስ ቅርጽ እንደሚኖራቸውም የሚያረጋግጥ ነው። በዛን ቀን ማታ ላይ ጌብ በታሰረችበት ቦታ ሄዶ አናን ያገኛታል። ህይወቷንም ማትረፉም በህይወቱ የሰራው መጥፎ ስራም እንደሆነም ይናገራል። ስለዚህም ለአና
አንድ ስሪንጅን ይሰጣታል። እናም በሱ ስሪንጅም መድኃኒቱን ራሷ ውስጥ እንድታስገባም ይነግራታል። በዚህ መልኩ ቀጣዩን ጥሩ ህይወትም እንደምታገኝም ይነግራታል። ቢሆንም አና ግን አሁን ማንነቷን ማረጋገጧን ተከትሎ ያንን መድኃኒት ራሷን መውጋቷን አትፈልግም። እምቢ ማለቷንም ተከትሎም ጌብ ተናዶ ከዛ ይወጣል። በቀጣዩ ቀን ኤለን የአናን ሁኔታ ለመመርመር ስትል ወደ ታሰረችበት ክፍል ትገባለች። አናም ካልጋዋ ስርም ተኝታም ነበረ። ኤለንም ውስጥ እንደገባች ግን አና እሷን በሚያስደነግጣት መልኩ ጎትታ ትጥላትና ጭራሽም እስር ቤቱን እሷ ላይ ቆልፋባት ትሄዳለች። ከሌሎቹ ፖሊሶችን በማምለጥ ከእስር ቤቱ በር ትወጣለች። ልክ በዛን ሰዓት ላይ ግን ድንገት ሬይን በመኪና ውስጥ ትመለከተዋለች። ወደ መኪና ውስጥም በመግባት እንዲረዳ ትለምነውና መኪናውንም መንዳት ይጀምራል። እንዲወስዳትም በምትፈልገው ወደ ሰሜናዊው ብርሃን ወደሚገኝበት ቦታ ነበረ። የተወለደችውም እዛ እንደሆነ ስሜቷ ይነግራት ነበረ። በመንገዳቸው ላይም አና ዋይልድሊንግ እንደሆነችም ትነግረዋለች። በኋላ ላይ ሬይ በጫካው መካከል መኪናውን ያቆማል። እናም አና ቀጣዩን ጉዞዋን በእግሯ ለመሄድም ወስናለች። ቢሆንም ስለ እሷ ደህንነት ተጨንቆ የነበረው ሬይ ግን እሷን ለመከተል ይወስናል። ምንም እንኳን ጨለማ የሆነ ቢሆንም አና ግን የተመለከተችው ሐይቅ ስለነበረ እዛ ለመዋኘት ትወስናለች። ይህም ልብሷ እንዳለ ሙሉ ለሙሉ እንዲበሰብስና እንዲበርዳትም ያደርጋታል። ሬይም እንደበረዳት በመመልከት ለእሷ ሲል እሳትን ያቀጣጥላል። አናም የበሰበሰውን ልብሷን ባወለቀችበት ሰዓት ላይ ሬይ ጀርባዋ ላይ የሚገኘውን ጸጉር ይመለከታል። እናም በዛም ግራ ይጋባል። ቢሆንም አና ግን ደህንነት እንዲሰማውና እሱን እንደማትጎዳው ትነግረዋለች። ከዚያም ትዕይንቱ ወደ ሮጀር እና ወደ ጌብ ደግሞ ያመራል። ስለ አና ማምለጥም አንድ ላይ ሆነው ያወራሉ። ብዙ ካሰቡ በኋላ በቁጥር የበዙ አዳኞችን ለመመስረት ይወስናሉ። በዚህ መልኩም አናን እንደሚይዟትም ነው ያሰቡት። በቀጣዩ ትዕይንት ላይ አናና ሬይ በጫካው ውስጥ ሲዘዋወሩ እንመለከታለን። የአዳኞቹ ሹችም የእነሱን ጠረን እያሸተቱ ይከተሏቸዋል። ስለዚህም ወዳሉበት ቦታ ደርሰው አዳኞቹ ወደ እነሱ ይተኩሳሉ። ልክ በዚህ ሰዓት ላይ ሬይ ትከሻውን ይመታል። ለማምለጥ የተለያየ ሙከራም ቢያደርጉም በስተመጨረሻ ግን አንድ የገደል አፋፍ ላይ ይደርሳሉ። አናም እሱን ለማትረፍ ስትል ገፍትራ ወደ ውሃ ውስጥ ትከተዋለች። እናም ራሷም ትገባለች። በዚህ መልኩም አናና ሬይ ካልዳኞቹ ለማምለጥ ችለዋል። ቢሆንም ሬይ ግን በሌላኛው አቅጣጫ እንዲሄድና እሷ ደግሞ ወደ ዋሻው እንደምታመራ ተነግረውና ይለያያሉ። በዛ ዋሻ ውስጥም የእናቷን አጽምም ደግማም ታገኛለች። ሬይ በሌላ በኩል እዛው ጫካ ውስጥ በፍለጋ ላይ ከነበረችው ከእናቱ ጋር ይገናኛል። እናም አናም ከዚህ በኋላ ከእነሱ ጋር እንደማትሆንም ይነግራታል። አና አሁን ብቻዋን ነች። በህይወት ለመትረፍም ማለፍ ያሉባትን ነገሮች በሙሉ እያለፈችም ትገኛለች። በጫካ ውስጥ በምትቆይባቸው በመጀመሪያዎቹ ቀናት አና አንዳንድ የሰውነት ለውጦችን ታደርጋለች። እናም ሙሉ ለሙሉ በሚባል መልኩም ወደ ዋይልድሊንግም ትቀየራለች። ራሷንም ከአዳኞቹ ለመጠበቅ ስትል ሰውነቷንና ፊቷን በሙሉ በጭቃ ትለውሳለች። አንድ ቀን ጠዋት ሬይ ወደ ትምህርት ቤት እየሄደ በነበረበት ሰዓት ላይ ሮጀር የተለያዩ በርሜሎችን በጋዝ ሲሞላ ይመለከታል። አናንም ለማደንና ለመግደል እያቀዱ መሆናቸውንም በመገንዘብ ሬይ ወደ ኤለን በመደወል ይህንን መረጃ ይነግራታል። በጫካ ውስጥ አና ከአዳኞቹ መካከል አንደኛውን ትገለዋለች። እናም ሌሎቹ አዳኞችም የእሱን የሞት አካል በተመለከቱ ሰዓት ላይ እሷ ከዛም ልጣ ትሄዳለች። አና አሁን ሙሉ ለሙሉ በሚባል መልኩ ዋይልድ ሊንክ ሆናለች። እናም ሰዎችም በአይን ፍጥነትም አድና መግደልም ትችላለች። ይህ በእንዲህ እንዳለ አሁን ችግር ውስጥ ልትገባ ያለችውን ልጅ ልታደን የፈለገችው ኤለን በጫካ ውስጥ ደርሳለች። እዛ ሞተው የሚገኙትንም የሞቱ የሰዎቹን አካል ስትመለከት ግን በዛ ትደነግጣለች። ነገሮች የሚባባሱት ሮጀር ከኋላዋ ጠመንጃ ሲይዝባት ነበረ። ከዚህ ነገርም እጇን እንድታውጣም ይነግራታል። ልክ በዛን ሰዓት ላይ ግን አና እዛ ትደርስና ሮጀርን ትገለዋለች። ከዚያም እርጉዝ መሆኗንም ለኤለንም ታሳያታለች። ከዛም አምልጣም ትሄዳለች። በቀጣዩ ትዕይንት ላይ አዳኞቹ በስተመጨረሻ ጫካውን ለማንደድና የእሷን አቅጣጫ ወደ አንድ ቦታ ለማድረግ ይወስናሉ። ይህም አናን በጣም የሚያናድዳት ነገርም ነበረ። እሳቱም እየከበባት መምጣቱን ተከትሎ ሌላ ማምለጫ ቦታ ስላልነበራት እና ምንም እንኳን እርግዝናዋ አቅሟን የሚያዳክም ቢሆንም አና ግን በቻለችው አቅም እየሮጠች ወደዛ ዋሻ ውስጥ ታመራለች። እናም በስተመጨረሻም ራሷን እናቷ በሞተችበት በዛ ዋሻ ውስጥ ታገኛለች። እሷን በሚያስደነግጥ መልኩም ጌብ ተከትሏት መጥቷል። እናም የማደንዘዣ ሽጉጡንም በመጠቀም የሚያደነዝዛታል። ይህም አናን የሚያዳክማት ነበረ። እናም እዛ ዋሻ ውስጥ ትወድቃለች። ጌብም ያለችበትን ሁኔታ ለመመልከት ሲል ወደ እሷ ይቀርባል። እሷንም ልክ እንደ እናቷም ተመሳሳይ ነገር ለማድረግ ያቅዳል። ያልተወለደውንም ልጅ ከሆዷ ለማውጣትም ይወስናል። ልክ በዛን ሰዓት ግን አና አቅም ታገኝና እሱንም በኃይለኛው ነክሳም ትገለዋለች። ከዚያም በኋላ አና ኃይለኛ የሚባል የንዴት ጩኸትን ታወጣለች። ከዚያም መሬት ላይም ትወድቃለች። አና በነቃችበት ሰዓት ላይ የተኩላ ቆዳን የሚለብሰው አዳኝ ቁስሏን እየሰፋላት ነበረ። በቀጣዩ ቀን አናን እየፈለጉ የሚገኙት ሬይና ኤለን ከሩቅ ይመለከቷታል። እናም ወደምትፈልገውን ቦታም እንድትሄድም ይፈቅዱላታል። እንደ ሁለቱም ሀሳብም ከሆነም ለእሷ ነፃነትን መስጠት ለእሷ የሚያስፈልጋት ነገር እንደሆነም አስበዋል። በስተመጨረሻም አና ወደ ሰሜናዊው ብርሃን ደርሳለች። ይህም ዋና ፍላጎቷም ነበረ። አዲስ የወለደችውንም ልጇን በእጇ በመያዝ የሚያምረውንም ሰማይ ቀና ብላ ትመለከታለች። እዚህም የምትፈልገው ሰላም እንዳለም ይሰማታል። ፊልሙም አንድ ኃይለኛ ጩኸትን ያሰማናል። ይህም በእሷ አካባቢ የእሷ ተመሳሳይ ዘሮች አሁንም በህይወት እንዳሉ የሚያስመለክተን ነበረ። ይህን ይመስል ነበር። ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።